መንግስት የማንነት ጥያቄዎችን ምላሽ ሊሰጥ ይገባል ሲሉ የኮረም ከተማና አካባቢው ነዋሪዎች ጠየቁ። ሀገራዊ የድል ጉዞዎችን ለማጠናከርና ያጋጠሙ ያሉ ችግሮችን በውይይት ለመፍታት ያለመ ህዝባዊ መድረክ በኮረም ከተማ ተካሂዷል። ደጀን ታመሩ። ወንድማማችነትና እህታማችነት ለዘላቂ ሰላምና ሁለንተናዊ ብልጽግና በሚል መሪ ቃል በኮረም ከተማ ህዝባዊ ውይይት ተካሂዷል። በኮረምና አካባቢው የተገኘውን ሰላም ለማስቀጠል ከሰላም ጎን በመቆም እየሰሩ እንደሆነ ያወሱት የውይይቱ ተሳታፊዎች የፕሪቶሪያው የሰላም ስምምነት ሊተገበር እንደሚገባም ጠይቀዋል። ሰላም ነው የሚጠቅም ህውከት በጥብጥ ለኛ ምንም ታውቃለህ ባላ ጦርነት የሚጠቅመን ነገር የለም። አይተነዋል፣ ጦርነቱ ስንት ህፃን ወድሟል፣ ስንት ንብረት ወድሟል። ሀገራችን ኢትዮጵያ ቅዱስ ሀገር ናት። ስለ ሀገር ጉዳይ ይሁን ስለ ልማት ይሁን ሰላም ካለ ልማት አለ፣ ሰላም ካለ ሁሉ ነገር አለ ማለት ነው። ሰርተንም አልምተንም እንጠቀማለን። ሰላም ከሌለ ግን ያለማነው ተሰነው እንሄዳለን። የህዝባዊ ውይይቱ ተሳታፊዎችም የፌዴራሉ መንግስት ማንነታቸውን በድምጻቸው የሚወስኑበትን እድል ሊፈጥርላቸው እንደሚገባም ጠይቀዋል። ክልልም ሆነ ፌዴራል በትክክል በወንጭ ለህዝቡ ቀሮ በትክክል ህዝቡ በራሱ ወስኖ በድምፁ በራሱ ወስኖ ያሰኘ መምረጥ አለበት። የመልማትና የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙ ህዝቡ የጀመረውን የሰላም አማራጭ አጠናክሮ ሊቀጥል እንደሚገባም አወያዮቹ ገልጸዋል። እነዚህ ዳር እንዲደርሱ ግን ዋናው ቁም ነገር ህዝቡ ከመላው ህዝብ ከመላው ኢትዮጵያ ህዝብ ጋር የሚጠየቁትን ከመላው ህዝብ ጋር በመሆን በራሱ ደግሞ ጥረት የሚጠይቁትን በራሱ እስከ መስዋዕትነት የሚደርስ ውሳኔ ላይ ደርሶ ውጤት እንዲያመጡ ማድረግ ይጠይቃል ማለት ነው። የተነጋገርንባቸው ጉዳዮች ከዚህ ውጭ አይደሉም። የክልሉ መንግስት እውነቱን ለመናገር ችግሩን ለመፍታት ከጎናችን ሁሌ የሚቆም ነው። ስለዚህ አሁንም ያሉትን ክፍተቶች ለይተን የክልሉ መንግስት ሊፈታ የሚችልበትን ሁኔታ ለመፍጠር ጥረት እናደርጋለን ማለት ነው። በነገራችን ላይ በሶስት ወረዳዎች ከ3300 በላይ ስራ አጥ ወጣት የተቀጠረው በክልሉ በጀት ነው። ይሄ ቀላል አይደለም። ከደም ማፋሰስ ባሻገር ያሉ አማራጮች መሬት እንዲገቡ ይፈልጋል መንግስት ማለት ነው። ይህ በደንብ መታየት ያለበት ከዚያ አኳያ የፕሪቶሪያ ስምምነት መሬት እንዲነካ ብቻ ሳይሆን ከማንኛውም ተንኳሽ አስተሳሰብ ጋር ተባባሪ እንዳንሆን ጭምር መንግስት ይፈልጋል። ይህ በደንብ መታወቅ አለበት። ከውይይቱ ተሳታፊዎች ለተነሱ ጥያቄዎች ምላሽ የሰጡት አመራሮቹ ለዘመናት የኖረውን የማንነት ጥያቄ ምላሽ ለማግኘት የተደራጀና የተጠና ስራ አስቀድሞ መስራት እንደሚገባም ጠቁመዋል። የወፍላ፣ የኮረምና፣ የዛታ፣ የምስራቅ በለሳና የምዕራብ በለሳ አካባቢዎች የወሰንና የማንነት ጥያቄ የራስን እድል በራስ በመወሰን መብት ወይም በሪፈረንደም መፈጸም አለበት ብሎ ውሳኔ ያስቀምጧል። አሁን ይህ ውሳኔ በየትኛው መንገድ ሊሻር አይችልም። ለምን? ህገ መንግስታዊ የሆነ ውሳኔ ያረፈበት በመሆኑ ማለት ነው። ይህን ማንነት የማስመለስና ያለማስመለስ ጉዳይ እድሉ ያለው በእጃችን ነው የሚለውን ማየት ያስፈልጋል። ህዝባዊ ውይይቱን ለመሩ የክልልና የዞን አመራሮችም የአካባቢውን ባህላዊ አልባሳት በመሸለም የሰላም ውይይቱ ተጠናቋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ደጀን ታምሩ ኮረም።